ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አንድ አጭር መረጃን ይዤ ወደናንተ መጥቻለሁ። የዛሬው መረጃ የሚያተኩረው ደግሞ የፊታችን ህዳር 7 በሚደረገው የታላቁ ሩጫ ላይ የሚሳተፉ ዘማሪዎቻችንን በተመለከተ ይሆናል። አብራችሁኝ ሁኑ። በኢትዮጵያ የፊታችን ህዳር 7 ከ45000 ሰዎች በላይ የሚሳተፉበት ታላቁ ሩጫ ይካሄዳል። ባሳለፍነው መስከረም 5 2012 ታላቁ ሩጫ በዓለም አቀፍ ደረጃ እውቅና ያገኘ መሆኑ የሚታወቅ ሲሆን በኢትዮጵያ ከሚደረጉ የጎዳና ላይ ውድድሮች ትልቅ ድምቀት ያለው ውድድር ነው። በዘንድሮው የታላቁ ሩጫ ላይ ለየት ያለ ነገር አለ። እሱም ለጤንነት እንዲሁም የትምህርት ቤት ግንባታን ለመደገፍ ውዳሴና ዘማሪያን ቤተሰቦቹ መልካም ወዳጅነትን ለማጠናከር በጋራ ይሮጣሉ። ሰላም እንደናችሁ ቴዲ ታደሰ ነኝ። የፊታችን እሁድ ህዳር 7 በታላቁ ሩጫ ከውዳሴ ጋር እንገናኝ። 10 ኪሎ ሜትር በሚፈጀው ታላቁ ሩጫ ውድድር ላይ ከ30 በላይ ዘማሪዎች ይሳተፋሉ ተብሎ ይጠበቃል። ዘማሪ ይድነቃቸው ተካ፣ ዘማሪት ሶፊያ ሽባባው፣ ዘማሪ ወርቅነህ አላሮ፣ ዘማሪ ኤፍሬም አለሙ፣ ዘማሪ ቴዲ ታደሰ፣ ዘማሪ ቢኒሃም ዋለ፣ ዘማሪ ዮሴፍ ስለሽና በርካታ በዘመናችን የተነሱ ዘማሪዎች እንደሚሳተፉ ለማወቅ ተችሏል። ሰላም ጤና ይስጥልን ቅዱሳን፣ ዘማሪ ኤፍሬም አለሙ ነኝ። የፊታችን ህዳር 7 ታላቁ ሩጫ ስላለ በዛ ከውዳሴ አፕ ጋር ሆነን አብረን እንሩጥ። እስከ ዛሬ ድረስ ያሉትን ከቁጥር 1 እስከ 4 መዝሙሮችን በውዳሴ አፕ ላይ ታገኙታላችሁ። እግዚአብሔር ኢትዮጵያን ይባርክ። መነሻውንና መድረሻውን መስቀል አደባባይ ላይ የሚያደርገው ታላቁ ሩጫ በአትሌት ኃይለ ገብረስላሴ አስተባባሪነት በየዓመቱ የሚደረግ ውድድር እንደመሆኑ መጠን ታላላቅ አትሌቶች እንደሚሳተፉበትም ይታወቃል። ከዚሁ ጋር ጎን ለጎን ታዲያ ዘማሪዎቻችንም እርስ በእርሳቸው የሚያደርጉት ፉክክር ከፍተኛ እንደሚሆንም ይጠበቃል። አሸናፊዎች በውዳሴ አፕ ማበረታቻ እንደሚደረግላቸውም ከውዳሴ አፕ አስተባባሪዎች ለማወቅ ተችሏል። ሰላም እንዴት ናችሁ? አይዳ ነኝ። የኔ ዝማሪዎች በውዳሴ አፕ ታገኙታላችሁ። ታላቁ ሩጫ ላይ እንገናኝ ከውዳሴ ጋር። እግዚአብሔር ኢትዮጵያን ይባርክ። በታላቁ ሩጫ ወቅት የውዳሴ አፕን የፎቶ ፍሬም በውድድሩ ላይ አግኝቶ ፎቶ በመነሳት በአካውንታቸው ላይ ፖስት ለሚያደርጉ የመጀመሪያ 100 ሰዎች ውዳሴ የኔፔ ሽልማት ያዘጋጀ ሲሆን ይህንን አጋጣሚ በመጠቀም የታላቁን ሩጫ ምርጥ ፎቶ ከውዳሴ ጋር በመነሳት መሸለም እንደሚቻልም ለማወቅ ተችሏል። ሰላም ለእናንተ ይሁን ቅዱሳን። እኔ ፓስተር ቢኒያም ዋለ ነኝ። አዲሱን ርዕስ አልቀየርም የሚለውን አልበሜን በውዳሴ አፕሊኬሽን ላይ ታገኙታላችሁ። ሁላችሁም ደግሞ ገዝታችሁ እንድትባረኩ በጌታ ፍቅር ጋብዛችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። የፊታችን እሁድ ህዳር 7 ታላቁን ሩጫ ከውዳሴ ጋራ እግዚአብሔር ኢትዮጵያን ይባርክ። ውዳሴ አፕ ለኃይለ ገብረስላሴ የትምህርት ቤት ግንባታ እንዲውል የተዘጋጀውን የገቢ ማሰባሰቢያ ቲሸርት ሽያጭ ለእርዳታ ይውል ዘንድ በእጥፍ ሂሳብ እንደገዛው ከአስተባባሪ ኮሚቴው ለማወቅም ተችሏል። የፊታችን ህዳር 7 በሚደረገው ታላቁ ሩጫ ላይ ከውዳሴ ጋር አብረን እንሩጥ እያሉ ነው ዘማሪዎቻችን። እንግዲህ የምትችሉ ሰዎች በኢትዮጵያ ያላችሁ ህዳር 7 ላይ ከውዳሴ ጋር አብራችሁ ሩጡ። እንደገና ደግሞ የውዳሴን የፎቶ ፍሬም ያገኛችሁ ሰዎች ያንን ፎቶ ፍሬም አንስታችሁ ፎቶ ተነስታችሁ ዌብሳይታችሁ ላይ ወይንም አካውንታችሁ ላይ በመልቀቅ ከመቶዎቹ አንዱ ተሸላሚ መሆን እንደምትችሉም ላሳውቃችሁ እወዳለሁ። ይህን መልእክት እባካችሁ ለአገልጋዮችና ለአማኞች ሁሉ በአስቸኳይ አድርሱልኝ። ይህ ከታች የምታዩት ጽሑፍ አንድ የታወቀ የህፃናት የልብ ቀዶ ጥገና ሐኪም የላከልኝ መልእክት ወይንም ቴክስት ነው። በደንብ አንብቡት። በተለይ ለታዋቂ አገልጋዮች አድርሱልኝ። የልብ ማዕከል ከተገነባ በጣም ቆይቷል። በዶክተር በላይ አበጋዝ አስተባባሪነት 1 ብር ለአንድ ልብ በሚል ብር ከህብረተሰቡ ተሰብስቦ የተሰራ ሲሆን ጥቁር አንበሳ ግቢ ውስጥ የተሰራ ማዕከል ነው።
ከቅርብ ጊዜ ወዲህ ሙሉ ኢትዮጵያውያን ባለሙያዎች አሰልጥኖ ስራ ጀምሯል። በዋናነት የህፃናት ልብ ቀዶ ሕክምና ነው የሚያደርገው። የልብ ችግር ያለባቸውን ህፃናት ያክማል። የተሟላ መሳሪያና የተሟላ ባለሙያዎች ቢኖሩትም ለኦፕሬሽን የሚያስፈልጉት አላቂ ዕቃዎች ባለመኖራቸው ብዙ መስራት አልተቻለም። በአሁኑ ሰዓት ከ5000 በላይ ህፃናት በመጠበቅ ላይ ይገኛሉ። ብዙ ባለስልጣኖች፣ ታዋቂ ሰዎች፣ አርቲስቶች ጎብኝተውታል። በማስታወቂያዎች ህብረተሰቡን ለማሳተፍ እየተሞከረ ነው። በአጭር መልእክት ብር ለመሰብሰብ ይሞከራል፣ ግን ብዙም አልተሳካም። ህዝቡ ውስጥ የባለቤትነት ስሜት ለመፍጠርና ቀጣይነት ያለው ድጋፍ ለማግኘት ጥረት እየተደረገ ነው፣ ግን ብዙ ለውጥ የለም። ህፃናቶቹ በጊዜ ካልተደረሰላቸው ተስፋ የላቸውም። ጨዋታው የጊዜ ነው። የክርስቲያኑ ማህበረሰብ ብዙም በበጎ ስራ ላይ አክቲቭ አይደለም። በትንሽ ጥረት እነዚህን ህፃናት መታደግ እንችላለን። አሁን እንደሚደረገው 10 ብር 100 ብር ቀርቶ እንደ ድሮ 1 ብር ለ1 ልብ ብለን ብንነሳ ብዙዎችን መታደግ እንችላለን። ለዚህ ደግሞ ጌታ ቢረዳሽና ማነቃቃት ብትቺ መልካም ነው። ሄደሽ መጎብኘት ብትቺ የበለጠ መልካም ነው። ዘማሪ ሶፊያ ሽባባው በፌስቡክ ገጿ ላይ የተላከላትን መልእክት ያስቀመጠችው ነው። ይህ መልእክት ልብ የሚነካ ነው። ሁላችንም 1 ብር ለ1 ልብ በሚለው ሐሳብ ብንስማማና 1 ብር ለ1 ልብ ብናወጣ ብዙ ሰዎችን መታደግ እንችላለን። ይህንን መልእክት ለብዙዎች እንድታደርሱ እኔም አሳስባችኋለሁ። መልካሙን ሁሉ እመኝላችኋለሁ። አብሬያችሁ የቆየሁት አሹ ዊነር ነበርኩኝ። ተባረኩ።